እያከበርኩ ነው ከፍቅረኛዬ ጋር ያለውን ማለት ነው። ከዳኒ ጋር ልንጋባ ነው። እንኳን ደስ አላችሁ። ማለት የመጀመሪያ ፍቅረኛዬ ነው ማለት ከሱ በፊት ማንንም አላውቅም ነበር። ምክንያቱም ከዚህ በላይ ግልጽ አድርገን መናገር አንችልም። ሰው ያኮሚኒቲ ነው ለምን ተስፋ የለኝም። ፍራንክ እንደሆነ እንዳታስቡ አደራ። ፍራንክ አይደለም። ሰላም እንዴት ናችሁ? ለእኛ የጽጌ ቤተሰቦቻችን ዛሬም ተመልሰን መተንላችኋል። ተመልሰን ስንመጣ እንግዲህ እኔ ሳይሆን ዳኒ ማብራራት ያለበት ጉዳይ ይመስለኛል። ስለ ትዳራችን አንዳንድ ነገር ይላችኋል። ያው ይህ ፕሮግራም አሪፍ ፕሮግራም ይመስለኛል። ምክንያቱም ለብዙዎቻችሁ ጥያቄ መልስ የሚሆን ፕሮግራም ነው እና ማለት ከባድ ጊዜያቶችን አሳልፈናል እና በቃ አሁን ላይ እንዳታገሽ ስንት ይተቀጣል ተኛ ነኝ እኔ እና ደግሞ በስራዬ በጣም የሚያበረታታኝ ሰው ነውና በጣም አድርጌ አመሰግናለሁ። እና ስሜታችሁን ለካ ካሜራ ላይ መግለጽ እንደበራል በጣም ካሜራ ላይ ልክቶ ነው። ይሄ ፕራንክ እንደሆነ እንዳታስቡ አደራ። ፕራንክ አይደለም። ፕራንክ አይደለም። ያው እንግዲህ ኦንላይን ከሱ ጋር ኬክ ስቆርስ ምናምን እሱ ጋር ያለውን ነገር ታያላችሁ ማለት ነው። እና ፍቅረኛዬ ነው። ታው ፍቅረኛዬ ነው። ሰው ተከታትለን እንመለሳለን ማለት ነው። አብራችሁ ስለነበራችሁ ስለምትሆኑ ከዚህ በኋላ ስለምትሆኑ በጣም አድርገን እናመሰግናለን። ሰብስክራይብ ማድረጋችሁን አትርሱ። እንግዲህ መጣን። ኬክ አብረኛ በለ እንዴ ለኬክ አዲስ ሲጀመር የመጣሁት ቀን ደስተኛሉ መድኃኒት በጠላ አንተና አስወግዶ ሌላ የሚያስጠላ በሜሪያን ንጌ ባስናቀች ክራር ጠብቅሃለው ከዝታ ጋር። ሰላም እንዴት ናችሁ? ዛሬ ራሴን በማብራራት ላይ ይገኛለሁ። ይሄ ቪዲዮ ለመስራት ብዙ ነገር ነው ያነሳሳኝ። ማለት አንደኛ 4 ዓመታችን ይሆናል። ረጅም ጊዜ ነው ብዬ አስባለሁ። 4 ዓመት አይደለም 6 ወርም 1 ዓመትም ረጅም ጊዜ ነው በፍቅር ለመቆየት። እኛ ደግሞ እና እንግዲህ ብዙም አልተናገርኩም ይመስለኛል። ማለት ስሜት መግለጽ በጣም ከባድ ነው ካሜራ ፊት። ግን ለ4 ዓመት ያህል አብረን ስለነበረ በጣም ደስተኛ ነኝ። በጣም ወዳለሁ። አፍሬ ነው አረ መልክ ካሜራቸው አሰራዩልኝ አፈር ደስ አይልም ወይ ስሜቴን ለመግለጽ ያህል የመጀመሪያ ለመናገር ፈርታ አይፈታ አለ ያየሰው ይላል። እሺ ማለት የመጀመሪያ ፍቅረኛዬ ነው ማለት ከሱ በፊት ማንንም አላውቅም ነበር። አንድ 10 ማለት የመጀመሪያ እኔ ነበርኩኝ። ኪዳነ ምሕረት ያመቱ ሄደን ነበር ከጓደኞቼ ሄጄ ነበርና በዛን ታይም ነው ያየሁት። አይቼው በቃ ከዛ ስልኩን ሰርቄ ምናምን ያናገርኩት እና ፈርስቴ ነበረ እንዳልኳችሁ ለፍቅር ማለት ነውና በጣም ነበረ ማፈቅረው በጣም ነበር የምወደው። አሁንም ቢሆን ማለት ስሜቴ አልቀነሰም፣ ግን የመጀመሪያው ስሜቴ ከብድ ነበረ ከየትኛውም ጊዜ በላይ። የመጀመሪያው ማለት ፍቅረኛዬ ሳይሆን 1 ዓመት ጠብቄዋለሁ። ፍቅረኛዬ ሳይሆን 1 ዓመት እንደዛ ነበረ ብቻ። በደንብ ስሜቴን መግለጽ አልቻልኩም። ለምን እንደሆነ አላውቅም። በጣም ማለት ያስፈራል ነው ብቻ ከበርሰ ማለት ኢሞሽናል ሞስ ኦፍ ላይፍ ከባድ ነው፣ በጣም ከባድ ነው። እኔ ደግሞ እንደዚህ አፈቅርሃለሁ ወድሃለሁ ምናምን ማለት ያሳፍረኛል። ግን እንደምንም ብዬ ፍረቴን ተቋቁሜ ካለኝ ስሜት አንፃር በጣም ነው የምወድህ፣ በጣም ነው ታፍራለች በጣም እኔ በምን እንጂ ወይ 2 ሊትር አትሰጡኝ መሀል ገባ ነኝ አፍራለሁ የምትለው እና ጥሩ ጊዜያቶችን አሳልፈናል።
እና ደግሞ እሱ ምን ያህል እንደሚወደኝ አስባለሁ። ይወደኛል ብሎ ማሰብ ይከብዳል፣ ግን እኔ በጣም ነው የምወደው። ከዚህም በኋላ ራሱ ምናልባት መጨረሻችን አሪፍ ላይሆን ይችላል፣ ግን ደስተኛ ነበርኩኝ፣ ደስተኛ ነኝ አሁንም ባለው ነገር። መቼም የማይቆጨኝ ህይወት አሳልፌያለሁኝ እና የተሻለ ቦታ ላይ ደርሰን እንደምናወራው የኔና የሱን ታሪክ እንደሚመስለኝ ማለት ነው። ኦንላይን ላይ ነው ይመስለኛል። የዛሬ ዓመትም አክብረን ነበረ እንትናችንን አመርሰላችንን። የዛሬ ዓመት ደግሞ ሰርጋችንን ብራይድ ደግሞ ቀስ ብዬ ምናምን ነገር ከብራይድ በኋላ ሰርጌን ምናምን አድርጌ በኦንላይን እንደሚሆን ተስፋ አደርጋለሁ። ለማንኛውም በጣም ነው የማመሰግነው። በጣም ቢዝነስ ተመችቷል። ዩቲዩብ ቢዝነስ የምጡ ቪዲዮና መግባታችን አይቀርም። በዚህ ከቀጠለ ከባድ ነው። እንግዲህ እንደምንጋባ ተስፋ አለኝ። አብራችሁን ስለነበራችሁ በጣም አድርገን እናመሰግናለን። አሁንም አለ ዳኒ በጣም ኬክ ይወዳል። ስናሹካ ከታሪክ የማረሳው ነው እና ውድ ቤተሰቦቻችን ይሄን ይመስል ነበረ። በፕሮግራማችን ዘና ፈታ እንደምትሉ ተስፋ እናደርጋለን። ቅድም እንዳልኩት ከዚህ በኋላ እንደዚህ አይነት ኮሜንቶች አይደገሙ። ሁሉም ሰው የራሱ ላይፍ አለው። በስራ መግባባትና ስራ ላይ አብሮ በመስራት ደስ የሚሉ ወይም ደግሞ ቢሆኑ ብለን እኛ የምንመኛቸው ሰዎች አሉ። ያ ማለት ግን አንድ ላይ ሆናሉ ማለት አይደለም። በፕሮግራማችን ዘና ፈታ እንደምትሉ ተስፋ እናደርጋለን እና ሰርግ እንጠብቃለን። እናመሰግናለን። ተከታተሉ፣ የትም እንዳትሄዱ። ቤተሰቦች ብለን የጀመርነውን አሁን ደግሞ እንግዲህ ወደ መሰነባበቱ ደርሰናል። ፕሮግራማችን የተመለከታችሁትን ይመስል ነበረ። በፕሮግራማችን ፈታዘን እንዳላችሁ ተስፋ እናደርጋለን። ብዙ ትምህርት ወስዳችኋል። ደግማችሁ እንደዚህ ኮሜንት አትኮምቱም ብለን ተስፋ እናደርጋለን። ታሪክ አሜን። አብራችሁን ስለነበራችሁ በጣም አድርገን እናመሰግናለን። እንዴት ነው እንደዚህ አሁን እዚህ ደረስነው? ወይ እንዴት ነው 4 ዓመት ራሱ እኛ ራሱ በዩቲዩብ የቆየ ነው። አብራችሁን ስለነበራችሁ ከልብ አድርገን እናመሰግናለን። ለምታበረታቱን፣ ለምትደግፉን፣ ሁሌ ከጎናችን ለነበራችሁ ጓደኞቻችን እንዲሁም ደግሞ የዩቲዩብ ቤተሰቦቻችን በጣም አድርገን እናመሰግናለን። በጣም አድርገን እናመሰግናለን። ደህና ሁኑ ልጆች። የዛሬ አበባዎች ይነገ ፍሬቻ